ተመልካቾቼ እንደምን ዋላችሁ? ዛሬ የአብሽ ጁስን ላሳያችሁ ነው። በዚህ አጋጣሚ ስለ አብሽ ዱቄት አዘገጃጀት ሄሎ ሀበሻ ላይ በጽሁፍ አቅርቤያለሁ። በዛው ላስታውሳችሁ ብዬ ነው። እና አብሽ ሁለት አይነት ነው፣ ጥቁርና ነጭ ነው የምንለው። እና በዚህ መልኩ ነው የሚዘጋጀው። ሀገራችን የሚወደድና ቆንጆ ምግብ ነው፣ ለጤናም ጥሩ ነው። እና ለማንኛውም ለማወቅ ያው ማንበብ ያስፈልጋል። እና ብዙ ጥቅም ነው ያለው። ይሄ ማንም ምግብ የራሱ የሆነ ጥቅም አለው፣ እግዚአብሔር ሲሰራው ማለት ነው። ስለዚህ አሁን ጁሱን እንዴት ነው የምንሰራው ነው። የአብሽ ጁስ እንዴት እንሰራለን፣ የአብሽ መጠጥ እንዴት እንሰራለን። መጀመሪያ አብሹ ዱቄቱ ራሱ እቃ ያስፈልገናል። ጎድጎድ ያለ ውሃ ያስፈልገናል ለመጀመሪያ ጊዜ ማለት ነው። ከዛ አሁን እዚህ ንጹህ እቃ ላይ ውሃ ጨምራለሁ። ይሄን ያህል ውሃ ትንሽ የሚል ነገር የለም። እንደው እቃው ትልቅ ከሆነ ውሃው ብዙ ቢሆን ይመረጣል። ምክንያቱም የውሃው ብዛት ለምንድን ነው የሚጠቅመው? አብሹ መራር ስለሆነ የአብሹን ምሬት ይዞት ይሄዳል። እንደዛ ነው። ውሃው ላይ ምሬቱን ያጋባበታል እና የሚቀረው ቅሪት ላይ ምሬቱ ይቀንሳል ማለት ነው። ስለዚህ ውሃ እናበዛለን። ሌላው የምንነሰንስበት እቃ የማይንቀሳቀስ ቢሆን ይመረጣል። የግድ ከሆነ ቀስ ብሎ ማንሳት፣ ካልሆነ ግን መጀመሪያ ለመበጥበጥ ስናስብ እቃውን አንድ ቦታ መቀመጥ ወይም መቆየት የሚችልበት ቦታ ላይ ነው። ምን ያህል ይቆያል? ነስንሰን ከ6 እስከ 8 እስከ 12 ሰዓት መቆየት ይችላል። ከዛ በኋላ በጣም ከቆየ ይበላሻል፣ ይቀጥናል። እንደውም አብሽነቱ ይጠፋል። ስትነኩት ብጭብጭ ያለ ነው የሚሆነው እና በጣም መቆየት የለበትም። ከ8 እስከ 12 ጥሩ ነው። ከተቸኮለ 6 ሰዓት። ከዛ በፊት አሁን አብሹ እናየዋለን አብረን። ውስጥ የሚረጋ ከሆነ ረክቷል፣ አሁንስ በቃው ብለን ብንል በጣም ይመረናል እና ቆይታው ለምሬቱ መድኃኒቱ ነው ማለት ነው። የመጠኑ ጉዳይ ደግሞ ስትሰሩ ታዩታላችሁ። ለምሳሌ ለአንድ ኩባያ አንድ የሾርባ ማንኪያ ይበቃኛል እኔ። እንደዛም ሆኖ ግን ውፍረትና ቅጥነቱ ይወስነዋል ማለት ነው። ካቀጠልኩት 2 ይሆናል። ወፍራም ከሆነ 1 ወይ ግማሽ ሊሆን ይችላል። ስታዩ ታውቁታላችሁ መጠናችሁ። ዞሮ ዞሮ አሰራሩን ብቻ ነው የሚያስፈልገው። አሁን እኔ በእጄ ነው የምነሰንሰው። እጄን ታጥቤያለሁ። ሁሉ ነገር ንጹህ ነው። ስለዚህ በማንኪያ አንድ የሾርባ ማንኪያ ይበቃኛል ካላችሁ ብዙ ጊዜ ከመስራት መጠናችሁን ስለምታውቁት ለአንድ ሰው፣ ለ2 ሰው፣ ለ5፣ ለ10 ሰው መጠናችሁ መነስነት ይቻላል። አሁን ግን እኔ በግምት እነሰንሳለሁ። አንድ ሾርባ የሚያክል አንድ ኩባያ ከፈለኩ እና እንዳይበለበት እንዲች ቀስ እያልኩኝ ነው የምነሰንሰው። ለዚህ መድኃኒቱ ምንድን ነው መሰላችሁ? አሁን ለምሳሌ አሁን ብዙ ዱቄት ይዣለሁ እኔ። ትንሽ እንዲች ትንሽ አሁንም እንዲብን አሁንም እንደዚህ እያደረግን የምንፈልገውን ያህል ነው የምንነሰንሰው። በቃ ለዚህ መለካት አለባችሁ ማለት ነው እናንተ። እንደኔ ግምቱን ከብዙ ጊዜ ልምድ የተነሳ ግምቱን ካወቃችሁ ያላችሁን ዱቄት አቅርባችሁ መነስነስ ነው ማለት ነው። እና ከ6 ሰዓት እስከ 8 እስከ 12 ቢቆይ ከዛም በኋላ ደግሞ እናንተ አቆይታችሁ እኮ ማየት ነው፣ በቃ መሞከር ነው ማለት ነው። ለምሳሌ እስከ 12 ነው፣ ከዛ በኋላ ባይቆይ ብላለች ብላችሁ ከዛ በኋላ ብታቆዩት ምንድነው ለውጡን ታያላችሁ። ጥሩ ከሆነ በጥብጣችሁ ትጠጣላችሁ ማለት ነው። ችግር የለውም። ቶሎ ነሰንሳለሁ ጊዜ እንዳይወስድ። አሁን አንድ የሾርባ ማንኪያ በግምት ይሆናል ብዬ እገምታለሁ። ይበቃኛል። ምክንያቱም ከመጠን በላይ ነስንሼ የሚጠጣ ሰው ከሌለ ለምን ይደፋል? በቃ ጨርሻለሁ። ይኸውላችሁ አሁን በደንብ ስለተነሰነሰ ከላይ የሚታየው ዱቄት ራሱ ትንሽ ነው። ምክንያቱም ወዲያው እንዲህ ስነሰንሰው ወደ ውስጥ ገብቷል ማለት ነው።
ቆንጆ አነሳነት ነው። ሽፍና አድርገን እናስቀምጣለን። በባለክዳን ዕቃ ማድረግ ነው ጥሩ። እንደዛ አድርጋችሁ መጠቀም ይቻላል ማለት ነው። አሁን አብሹን ወደ ስር እስከሚሰርግልን ድረስ እኔ 6 ሰዓት ነው የማቆየው፣ ምክንያቱም ያው ጊዜ የለኝም። እንዲያረግና አስቀምጠዋለሁ ማለት ነው። እንግዲህ ሲበቃው እንገናኛለን። እሺ ተመልካቾቼ ይኸውላችሁ እንዴት እንደሆነ ማለት ነው። እንደዚህ ነው የሚሆነው። ከዛ በኋላ ይሄንን አያችሁ ውሃው ቢጫ እንዴት እንደሆነ፣ ይሄ ምሬቱ ከውሃው ጋር አብሮ ይወጣል ማለት ነው። እና እንደዚህ አድርገን ጥልል ውሃው አስፈላጊ አይደለም ማለት ነው ለአሁኑ። እሺ ይሄ ነው። ይቅርታ ስኳር አላቀረብኩም። ስኳር ለማጣፈጫ ያስፈልጋል ማለት ነው። በማር እኔ ጠጥቼ አላውቅም። እንግዲህ ይሁን አይሁን እኔ እንጃ፣ ሊሆን ይችላል፣ መሞከር ነው። እንግዲህ ይሄ ስኳር ነው። ዶሮ እንዴት ነው የሚደረገው መሰላችሁ? በእጅ ነው የሚመታው። በእጅ ይመታል። እንዴት ተደርጎ ምንም ሳይገባ ስኳርም ምንም ሳይገባ እንዳይጓጉል ወይም እንዳያስቸግር ይባልና እንደዚህ ይመታል። እንዲህ የተደረገ ለምሳሌ በእጅ ፋንታ እስቲ ይሄን ልጠቀም። ስኳር አልጨመርኩ ምን አልጨመርኩ አቀለልኩት። እንዲህ ነው የሚሆነው። ከዛ በኋላ በእጃችን እንዲህ እየተደረገ ነው የሚመታው። መጀመሪያ ይጓጉላል እና ጊዜ ይወስዳል ለመዋሃድ። ዝም ብሎ ውሃ ከተጨመረ መጀመሪያ ላይ ጥሩ አይደለም ነው የሚባለውና ልክ ነው ደግሞ እኔም አይቻለሁ እንደዛ ጨምሬ ብሎ ሞክሬያለሁ። እና ይሄ ነው እንዲህ ነው የሚመታው። ከዛ የእንቁላል መምቻም አለ፣ በዛም መምታት ይቻላል። ብሌንድ ካለ በብሌንደር በቃ ያፈጥናልም በቀላሉ ይመታልናል ማለት ነው። ስለዚህ እኛ በብሌንደር እንፈጨዋለን። ከሌለ በእጅም በእንቁላል መምቻ መምታት። አሁን ቅድም አማስያዋለሁ፣ ስኳር እንጨምራለን። አሁን ለዚች አብሽ አንድ ሁለት ልጨምርና አያዋለሁ በኋላ። ከዛ ትንሽ ውሃ ጣል ጣል ያደረግን እናደርጋለን። ቅድምም ልትገምላችሁ በእጅም ሆነ በእንቁላል መምቻ ሲመታ ውሃ በአንዴ አይደለም የሚጨመረው። ጣል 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 እየተደረገ በቂው ውፍረቱ እስከሚደርስ ድረስ ነው። ሌላው ደግሞ እንዳይቀጥም ብቻ ሳይሆን ብዙ ይሆናል። ትንሹ አብሽ ብዙ ነው የሚሆነው በተመታ ቁጥር እና ከለሩም ቆንጆ ነው የሚሆነው። እኔ አሁን እያየሁ ማለት ነው። ወፍራም ነው ይታየኛል። እጨምራለሁ።
በብሌንደሩ የመፍጨቱ ጉዳይ በቃው አልበቃው የእናንተ ፋንታ ነው። የተመታና በጣም ያልተመታ ይለያል። ስለዚህ ቆይታችሁ እንደ ፍላጎታችሁ ነው ማለት ነው። አሁን እኔ ቅድም ስኳር ጨምሬያለሁ። ስኳሩ መቅመስ አለብኝ። ትንሽ ያስጨምራል ምክንያቱም ስለሚመጥ ከዚህ ከአብሹ ጋር ወይም ደግሞ ከአብሽ መጠጡ ጋር የምነግራቸው ምንድነው፣ ብዙ ሰው ሰውነት ያሸታል። ጥቅሙን ያቅና ቆንጆ መሆኑን ያምኑበትና ያሸታል ሰውነታችንን ሰው ፊት ስንቀርብ እንዲህ ስንል የሚለው አሉ። እኔ እምላለሁ ትክክል ነው። በተለይ ለአባም ሰው እንደዛ ይሆናል፣ ለጠረኑ ያስቸግራል ማለት ነው። ጥቅሙ በጣም ጥሩ ስለሆነ ቶሎ ቶሎ መታጠብ፣ ገላን ቶሎ ቶሎ መታጠብ። ሌላው ምን ያህል እንግዲህ በትክክል ያረጋገጥኩት ነገር የለም እንጂ የሎሚ ጭማቂ እዚህ ላይ መጨመር ለሰውነትን ለማሽተት ይቀንሳል ይባላል እና እኔም እንደዛ እሞክራለሁ። ምክንያቱም ከቀነሰልኝ ምንም ችግር የለውም እና እንደዛ አድርጋችሁ እንድትጠቀሙ ነው። ሌላው ቅድም እንዳልኳችሁ ስለ ጥቅሙ ማንበብ ይቻላል እና በጣም ጠቃሚ ምግብ ነው። ተጠቀሙበት ማለት ነው። እና አሁን ይበቃዋል። ከላይ ያለው አረፋው ነው። ለመጠጥ እንዲያርገን እናዘጋጀዋለን። ይሄን ይመስላል። ቆንጆ ነው። አንብቡና ጥቅሙን እዩት። ስለዚህ ይሄና ተልባ በጣም ለጤና ጠቃሚ ስለሆነ ብንጠቀም መልካም ነው ብዬ ነው የምገምተው። የዛሬ ትምህርታችንን እዚህ ላይ እንጨርሳለን። ሰላም እንገናኝ።